ጤና ይስጥልን ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ ዩቲዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ። በጤናው ዘርፍ ከፍተኛ ዕውቀትና ልምድ ያላቸው አካላት እየጋበዘ በቂ ዕውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና አጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን። ጤና ይስጥልን። ሰላም ዳግማዊ ሚልክ ባላለው በሙያ ፊዚዮትራፒስት ነኝ። በድሪም ኦርቶፔዲክ ትራማ ሴንተር እና በኢትዮጵያ ፊዚዮትራፒ ህክምና ማህበር ላይ ያገለገልኩ እገኛለሁ። ዛሬ ስለ ጂም ቤቶች ወይ ደግሞ ስፖርት አካል ብቃት እንቅስቃሴዎችን ስንሰራ ጉዳትን እንዴት መከላከል እንችላለን የሚለውን ነገር አብረን እናያለን። በአሁን ጊዜ ሰሞኑ ሶሻል ሚዲያም ስላለ አሁን ላይ ያለው ጄኔሬሽን ብዙ በአብዛኛው ፊዚካል አክቲቪቲ እየሰራ ነው። ወደ ጂም ገብተን ለጤናችን በማሰብ እንደ ፋሽንም ሆኖ ጂም እየሰራን እንገኛለን። ጂም ጉዳቶችን እንዴት መከላከል እንችላለን? እንዴትስ ይከሰታሉ? ሚለውን ነገር አብረን እናያለን ዛሬ። ጂም ቤት ውስጥ የሚከሰቱን ጉዳትን ለመከላከል የመጀመሪያው ነገር ሎድ ማኔጅመንት ነው። ሎዳችንን እንዴት ማኔጅ እናደርጋለን? በአብዛኞቻችን ጂም ስንጀምር ወይ ያለ ትሬነር ሊሆን ይችላል ጋይድ የሚያደርገን ሰው ላይኖር ይችላል፣ ግን ምን ያህል ክብደት ቀጥታ እናነሳለን ምን ያህል የሚለውን ነገር ወቅቱን ሳንጠብቅ አቋማችንን ሰውነታችን ሳንረዳ ምናደርገው ሎድ ሰውነታችን ላይ ምናደርገው ጫና ጊዜው ሊሆን ይችላል። ለምሳሌ 1 ኪሎ ሜትር መሮጥ የሚያስችል አቅም ኖሮን እኛ ከ2 ኪሎ ሜትር በላይ ከሮጥን ሰውነታችን ጉድበቶቻችን ላይ ስሜት ሊኖሩት ይችላሉ፣ ጉዳት ሊያስከትለን ይችላል። እንዲሁም ደግሞ 10 ኪሎ ማንሳት አቅማችን ከሆነ እኛ ከዛ በላይ ካደረግን አንድ ክብደቱን፣ ሌላው ደግሞ ቮሊዩሙን 10 ጊዜ ማንሳት ሲጠበቅብን 20 ጊዜ ካነሳን ሎድ ማኔጅ ማድረጉ ትልቁን ፓርቲ ይወስዳል። ያለ ወቅታችን ወይ ደግሞ ሰውነታችን አዳፕት ሳያደርግ ጡንቻዎቻችን ዝግጁ ሳይሆኑ ጅማቶቻችን ዝግጁ ሳይሆኑ ምናደርገው ጫና በሰውነታችን ላይ ቀስ ይያልን ፕሮግረሲቭሊ በቀስ ይያልን ሳንጨምር ስንቀር በድንገት የሚደረጉ ጫናዎች ለጉዳት ሊያጋልጡን ይችላሉ። ሁለተኛው ነገር ደግሞ ሪካቨሪያችን ነው። ሪካቨሪያችን ስንል ሰውነታችን እንዲያገግም ማገገሚያ ጊዜ ያለው እሱም ማለት ስንተኛ ሊሆን ይችላል። ትልቁን ፓርት የሚያደርገው ሪካቨሪ ለጡንቻዎቻችን ለመገጣጠሚያዎችን ለጅማቶቻችን ሪካቨሪ ታይም መስጠት፣ ከኤክሰርሳይዝ በኋላ ሪካቨሪ ታይም መስጠት። ለሪካቨሪያችን ደግሞ ምን መምሰል አለበት? አንድ እንቅልፍ ነው። ትልቁን ፓርት የሚይዘው እንቅልፍ መተኛት ነው። እንቅልፍ መተኛ ስንል ያልተቋረጠ የማታ እንቅልፍ ከ8 ሰዓት እስከ 9 ሰዓት ባለው ውስጥ እሱም ብንተኛ ትልቁን ፓርት ይይዛል። ግዴታ ስፖርት ከሰራን እንቅልፍ መተኛት አለብን፣ እሱ ትልቁን ፓርት ይይዛል። ሁለተኛ ደግሞ ኒውትሪሽን ምንበላው ምግብ ሰውነታችን እንዲጠገን እንዲጠነክር፣ እንደገና ደግሞ ምንሰራው አክቲቪቲ ይበልጥ ሃይፐርትሮፊ እንዳያደርግ ጡንቻችን ምንከፈለግን ምንበላው ምግብ ኒውትሪሽኑ የተመጣጠነ ምግብ መብላት ለሪካቨሪያችን ትልቁን ፓርቲ ይወስዳል። ሌላው አይስ ባዝ ሊሆን ይችላል፣ ሙቋም ሊሆን ይችላል። እዛ ውስጥ ለ10 ደቂቃዎች መዘፍዘፍ ኦር መቆየት እነሱ ይረዱታል። ትልቁ ፓርት እንቅልፍ እና ምግብ ናቸው። ከዛ በተጨማሪ አክቲቭ ሪካቨሪ ምንለው ሊሆን ይችላል። እንዲሁም ደግሞ ማሳጅ ታይም ካገኘ ማሳጅ ማድረግ ስትሬቺንግ ማድረግ እነሱ ነገሮች ለሪካቨሪያችን ይወስዳሉ። ግን መርሳት የሌለብን ነገር ግን በቤታችን ስፖርት ምንሰራ ከሆነ እንቅልፍ መተኛታችንን ምግባችንን የተመጣጠነ መሆኑን እሱ ትልቁን ፓርቲ ይወስዳል። ለሪካቨሪያችን ለውጥም ለማምጣት ሰውነታችን እንደገና ገግሞ ጂም ቤት ውስጥ ለመግባት ይሄ ትልቁን ፓርቲ ይወስዳል። ሌላው ነገር ደግሞ ቴክኒክ ሊፍቲንግ ቴክኒክ ብረት ስፖርት ምንሰራ ከሆነ ወይ ደግሞ ማንኛውም ስፖርት ምንሰራ ከሆነ ቴክኒካችን ጉዳት ሊያጋልጠን ይችላል። ይህ ማለት ቴክኒካችን ፎርማችን ትክክል ካልሆነ የምንሰራው አክቲቪቲ ለዛ ሰውነታችን ከምንሰራው ክብደት ጋር እና ፎርማችን ተመጣጣኝ ካልሆነ ሰውነታችን ላይ ጫና ሊፈጥር ይችላል። ለዛም በተለይ ጀማሪዎች ከሆንን ፎርማችንና ቴክኒክን የሚያሳየን ሰው
ቢኖር መልካም ነው። አብሮን ጋይድ የሚያደርገን አብሮን የሚሰራ ሰው ወይ ደግሞ ኮች የሚያደርገን ሰው ቢኖር ወይ ደግሞ በቪዲዮ ቀርጸን ራሳችንን ስህተታችንን ለማወቅ መሞከር እንደሱ ያደረግን የቴክኒክ ላይ የሚከሰቱ በቴክኒክ ምክንያት ሊፍቲንግ ቴክኒካችን ፎርማችንን በመጠበቅ ይህንን ጉዳት መከላከል እንችላለን። አካል ብቃት እንቅስቃሴን ከመስራታችን በፊት ምን ማድረግ አለብን? አካል ብቃት ሁላችንም እንደምናውቀው ጠቃሚ ነው ለሰውነታችን፣ በአጠቃላይ ጤንነታችን። አካል ብቃት መስራታችን ለሁለንተናዊ ጤንነታችን በጣም ጠቃሚ ነው። አካል ብቃት ከመስራታችን በፊት ግን ማድረግ ያለብን ነገሮች ምንሰራቸውን ኤክሰርሳይሶች በደንብ ለማወቅ መሞከር እንዲሁም ደግሞ ጋይድ የሚያደርገን ሰው መኖር አለበት። እንደሱ ያደረግን የሚደርስብን ጫና መቀነስ እንችላለን ወይ ደግሞ ጉዳት መከላከል እንችላለን። የዛሬው መልእክት ይህን ይመስላል። ስለ አዳመጣችሁኝ እናመሰግናለሁ። መልካም ሳምንት። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ፣ ላይክ፣ ሼር በማድረግ አብሮነታችሁ አይለየን። ጤና ይስጥልን።